እኔ አብረን እንድንካፈል ያሰብኩት በክርስቶስ ሞት በመስቀሉ ዙሪያ ጥቂት ሐሳቦችን አብረን እንድናነሳ ነው ያሰብኩት። ለዚህ መነሻ የሚሆን ክፍል አነባለሁ፣ ከዛ አጭር ጸሎት አብረን እናደርጋለን። አንደኛ ቆሮንቶስ ምዕራፍ 1 ከቁጥር 18 እስከ 25 አንደኛ ቆሮንቶስ ምዕራፍ 1 ከቁጥር 18 እስከ 25 እና ሁለተኛ ቆሮንቶስ እዛው አንደኛ ቆሮንቶስ ምዕራፍ 2 ከቁጥር 1 እስከ 5 ያለውን ክፍል አነባለሁ። እንደዚህ ይላል፣ የመስቀሉ ቃል ለሚጠፉት ሞኝነት፣ ለኛ ለምንድን ግን የእግዚአብሔር ኃይል ነውና። የጥበበኞችን ጥበብ አጠፋለሁ፣ ያስተዋዮችንም ማስተዋል እጥላለሁ ተብሎ ተጽፏልና። ጥበበኛ የታለ? ጻፊ ሴት አለ? የዚች ዓለም መርማሪ ሴት አለ? እግዚአብሔር የዚችን ዓለም ጥበብ ሞኝነት እንዲሆን አላደረገምን? በእግዚአብሔር ጥበብ ምክንያት ዓለም እግዚአብሔርን በጥበቧ ስላላወቀች በስብከት ሞኝነት የሚያምኑትን ሊያድን የእግዚአብሔር በጎ ፈቃድ ሆኗልና። መቼም አይሁድ ምልክትን ይለምናሉ፣ የግሪክ ሰዎችም ጥበብን ይሻሉ፣ እኛ ግን የተሰቀለውን ክርስቶስን እንሰብካለን። ይህም ለአይሁድ ማሰናከያ፣ ለአሕዛብ ሞኝነት ነው። ለተጠሩት ግን አይሁድ ቢሆኑ የግሪክ ሰዎችም ቢሆኑ የእግዚአብሔር ኃይልና የእግዚአብሔር ጥበብ የሆነው ክርስቶስ ነው። ከሰው ይልቅ የእግዚአብሔር ሞኝነት ይጠበባልና የእግዚአብሔርም ድካም ከሰው ይልቅ ይበረታልና። ምዕራፍ 2 ከቁጥር 1 እስከ 5 እኔም ወንድሞች ሆይ ወደ እናንተ መጣሁ ጊዜ በቃልና በጥበብ ብልጫ ለእግዚአብሔር ምስክርነቴን ለእናንተ እየነገርኩ አልመጣሁም። በመካከላችሁ ሳለሁ ከኢየሱስ ክርስቶስ በቀር እርሱም እንደተሰቀለ ሌላ ነገር እንዳላውቅ ቆርጬ ነበርና። እኔም በድካምና በፍርሃት በብዙ መንቀጥቀጥ በእናንተ ዘንድ ነበርኩ። እምነታችሁም በእግዚአብሔር ኃይል እንጂ በሰው ጥበብ እንዳይሆን ቃሌም ስብከቴም መንፈስና ኃይል በመግለጥ ነበር እንጂ በሚያባብል በጥበብ ቃል አልነበረም። ቆሮንቶስን ከተማ ያው ቆይታ ማድረገው መጨረሻ ላይ ባለው ሐሳብ ላይ ነው። ለመንደርደሪያ እንዲሆን የቆሮንቶስ ከተማ ብዙ ባልናገርም በዛ ላይ ጊዜ ባላጠፋም ሁለት ወደቦች የነበሯት ከአውሮፓ ከኢሲያ እና ከሰሜን አፍሪካ የሚደረጉ የንግድ እንቅስቃሴዎች ማሳለጫ የነበረች፣ ስለዚህም የተለያዩ ሰዎች በየጊዜው የሚወጡ የሚገቡባት፣ ለተለያየ ባህልና ልምምድ የተጋለጠች፣ የጣዖት አምልኮ የነገሰባት፣ ዝሙት እጅግ የተስፋፋባት፣ በአጠቃላይ ከፍተኛ የሆነ የሞራል ዝቅጠት የሚታይባት ከተማ ነች። የቆሮንቶስ ከተማ ከግሪክ ከተሞች አንዷ እንደመሆኗ ነዋሪዎቿ ለግሪክ ባህል ፍልስፍና በጣም ልዩ ፍቅር እና አክብሮት ነበራቸው። ቤተ ክርስቲያኒቷ ስትመሰረት ሐዋርያ ሥራ ምዕራፍ 18 እንደሚነግረን ሐዋርያ ጳውሎስ ወደዚያች ከተማ ሄዶ ወንጌልን ሰበከ። ከዚያም በኋላ አንድ ዓመት ከስድስት ወር በዚያ ቆይቶ አገለገላቸው፣ አስተማራቸው። የአንደኛ ቆሮንቶስ መልእክት ለምን ተጻፈ የሚል ጥያቄ ብናነሳ፣ ያው እንደ አብዛኛዎቹ የአዲስ ኪዳን መልእክቶች የአንደኛ ቆሮንቶስ መልእክት የተጻፈው በቆሮንቶሳውያን መካከል ለተፈጠረው ችግር መፍትሄ ለመፈለግ ነው። በርካታ ችግሮች ነበሩባት የቆሮንቶስ ቤተ ክርስቲያን። ለመጥቀስ ያህል መከፋፈል ነበረባት፣ የሥነ ምግባር ችግር፣ ዝሙት ማለትም ዝሙት፣ ማጭበርበር፣ ትዳር ነክ ችግሮች። በቆሮንቶስ ቤተ ክርስቲያን ውስጥ አንዳንዶቹ ወንድሞቻቸውን በጣም ያጭበረብሩ ነበር፣ በገንዘብ ጉዳይ ምናምን እንደዚህ ማጭበርበር ነገር ነበር እና ማጭበርበር፣ ከጌታ እራት ጋር የተያዘ ችግር፣ የጸጋ ስጦታ አጠቃቀም ችግር፣ ትንሣኤ ሙታንን የሚክድ የተሳሳተ ትምህርት፣ እነዚህ ሁሉ ነበሩባት። ምናልባት አሁን አንደኛ ቆሮንቶስ የምንለው መልእክት አንደኛ ላይሆን ይችላል። ምክንያቱም አንደኛ ቆሮንቶስ ምዕራፍ 5 ቁጥር 9 ላይ ከሴሰኞች ጋር እንዳትተባበሩ በመልእክቴ ጻፍኩላችሁ ጽፌላችሁ ነበር ይላል። በተለይ አዲሱ መደበኛ ትርጉም ከሴሰኞች ጋር እንዳትተባበሩ በመልእክቴ ጽፌላችሁ ነበር ስለሚል አሁን እኛ እጅ ያለው አንደኛ ቆሮንቶስ መልእክት የምንለው አንደኛው ላይሆን ይችላል። ከዚያ በፊት የነበረ አንድ ደብዳቤ ነበረ እና አንዳንዶች ይህን ደብዳቤ አንደኛ ቆሮንቶስ ውስጥ የት ጋር እንዳለ ይፈልጋሉ። እንደዚህ አይነት ፍለጋ አለ፣ ግን ያው የለም።
ለምን እንደሆነ መለኮት ያውቃል። ወደ ንባብ ክፍላችን ከማለፌ በፊት አንደኛ ቆሮንቶስ ምዕራፍ 1 ከቁጥር 10 እስከ 17 ያለውን ባነብ ለንባብ ክፍላችን ለመግቢያ ስለሚሆን እንደዚህ ይላል። ምዕራፍ 1 ከቁጥር 10 እስከ 17 ነገር ግን ወንድሞች ሆይ ሁላችሁ አንድ ንግግር እንድትናገሩ በአንድ ልብና በአንድ ሐሳብም የተባበራችሁ እንድትሆኑ እንጂ መላየት መካከላችሁ እንዳይሆን በጌታችን በኢየሱስ ክርስቶስ ስም እለምናችኋለሁ። ወንድሞች ሆይ በመካከላችሁ ክርክር እንዳለ ስለናንተ የቀሎኤ ቤተሰቦች አስተውቀውኛልና ይህንም እላለሁ። እያንዳንዳችሁ እኔ የጳውሎስ ነኝ፣ እኔ የአጵሎስ ነኝ፣ እኔ ግን የኬፋ ነኝ፣ እኔ የክርስቶስ ነኝ ትላላችሁ። ክርስቶስ ተከፍሏልን? ጳውሎስ ለእናንተ ተሰቀለን? ወይስ በጳውሎስ ስም ተጠመቃችሁን? በስሜ እንደተጠመቃችሁ ማንም እንዳይል ከቀርስፖስና ከገያዮስ በቀር ከእናንተ አንድ ስንኳ ስላላጠመቅሁ እግዚአብሔርን ጨምሬ እግዚአብሔርን አመሰግናለሁ። የስጢፋኖስንም ቤተሰቦች ደግሞ አጥምቄ ያለሁ ጨምሬ ሌላ አጥምቄ እንደሆነ አላውቅም። ለማጥመቅ ክርስቶስ አላከኝምና ማለት ያው የጥምቀት ትእዛዝ ሲሰጥ ጳውሎስ አልነበርኩም ማለት ነው። እዛ ሌላ አይደለም። ለማጥመቅ ክርስቶስ አላከኝምና እንደውም ስለ ጥምቀት ብዙ የጻፈ ቢኖር ሐዋርያው ጳውሎስ ነው። በጣም ስለ ጥምቀት የጻፈ እሱ ነው። እና እዛ ግን ለ12ቱ አጥምቁ ተብሎ ሲላክ እሱ እዛ አለመኖሩን ብቻ የሚያሳይ ነው። ለማጥመቅ ክርስቶስ አላከኝምና ወንጌል ልሰብክ እንጂ የክርስቶስ መስቀል ከንቱ እንዳይሆን በቃል ጥበብ አይደለም ይላል። እንግዲህ ይሄ ክፍል እንደሚነግረን የቆሮንቶሳውያን ለአራት ተከፍለው ነበረ። ከሶስት ታዋቂ አገልጋዮች ኋላ እና ከራሱ ከክርስቶስ ኋላ ተሰልፈው ነበረ። እና የክርስቶስ ነን የሚሉት ሰዎች ችግራቸው እኛ ሁላችን የክርስቶስ ነን ማለት አለመቻላቸው ነው። የጳውሎስ ነን ሲሉ ናችሁ፣ የአጵሎስ ነን ሲሉ ናችሁ፣ እኛ ግን የክርስቶስ ነን ማለታቸው ነው። ለዚህ ነው ጳውሎስ ምዕራፍ 4 ከቁጥር 21 እስከ 23 ላይ እንደዚህ ብሎ ሁሉንም የሚያርመው። ስለዚህ ማንም በሰው አይመካ፣ ነገር ሁሉ የእናንተ ነውና፣ ጳውሎስ ቢሆን አጵሎስም ቢሆን ኬፋም ቢሆን ዓለምም ቢሆን ሕይወትም ቢሆን ሞትም ቢሆን ያለውም ቢሆን የሚመጣውም ቢሆን ሁሉ የእናንተ ነው፣ እናንተም የክርስቶስ ናችሁ ሁላችሁ። ስለዚህ ጳውሎስም አጵሎስም ኬፋም ሁሉም የእናንተ ነው፣ እናንተ ግን የማናችሁ? ሁላችሁ የክርስቶስ ናችሁ። ክርስቶስ የእግዚአብሔር ነው። እንደው ከምን መነሻ አንዳንዶቹ ከጳውሎስ የጳውሎስ ነን አሉ፣ የኬፋንን ለምን አሉ፣ የአጵሎስ ነን ለምን አሉ ብለን ብንጠይቅ አንዳንድ ነገር ማሰብ እንችላለን፣ ፍንጮች ስላሉ። በአጠቃላይ ግን አንዳንድ ጸሐፊዎች እንደሚሉት ትልቁ ንጽጽር ያለው በጳውሎስና በአጵሎስ መካከል ይመስላል። በኋላም ጳውሎስ አጵሎስነት ጥሎ በማውጣት እኔ ተከልኩ እሱ አጠጣ እያለ ስለሚናገር ዋናው ቡድን ያለው በጳውሎስና በአጵሎስ መካከል ነው የሚመስለው። እና ያው አጵሎስ አንደበተ ርቱዕ እንደሆነ ታውቃላችሁ። ስለዚህ አንዳንዶቹ በአጵሎስ አንደበተ ርቱዕነት ተስበዋል። ይሄ ደግሞ አንድ ነገር ነው። የዘመኑን የንግግር ጥበብ የተካነ ሰው ሳይሆን አይቀርምና ሲናገር ሰዎች ይሳባሉ። ግን ሰው ጋር ነው እንጂ ችግሩ ጳውሎስ ይህን እንደ ችግር አልተቀበለውም። ያው እኔ ተከልኩ አጵሎስ ምን አደረገ አጠጣ፣ ከሁላችን ጋር ይሰራ የነበረ ማን ነው? እግዚአብሔር ነው ይልና ግን አንዳንድ የተሳቡበትን ነገር ግን ያርማል። እና ይሄ የቃል ብልጫ ጉዳይ የንግግር ጥበብ ጉዳይ አይደለም ሲል አጵሎስን ለመኮነን አይደለም፣ ግን ምእመናን አጵሎስን የአጵሎስን አገልግሎት የተረዱበትን መንገድ ለማረም ነው እንጂ ጳውሎስ የአጵሎስን አንደበተ ርቱዕነት በራሱ ለመኮነን አይደለም፣ በራሱ ለመንቀፍ አይደለም። በሁለታችንም ጌታ ሰርቷል ነው የሚለው። ከጳውሎስ በኋላ የተሰለፉ ደግሞ ምናልባት አንዳንዶቹ እዚህ ጋር ከጠቀሰው በመነሳት ማለት ነው ጥቂት ሰዎች አጥምቄያለሁ ሌሎችን ግን ማጥመቄ ትዝ አይለኝም ስለሚል አንዱ ከጳውሎስ በኋላ የተሰለፉ ሰዎች የሚያነሱት ነገር አንዳንዶቹ እኔ እኮ የተጠመቅኩት በማን ነው? በጳውሎስ ነው የሚል ነገር አለ። ዝም ብሎ በማንም አይደለም የተጠመቅኩት እኔ፣ ዝም ብሎ በማንም የተጠመቀ ሁሉ የሚል ነገር ያለ ይመስላል። እኔ እኛ ግን በጳውሎስ ነው የተጠመቀ ነው የሚል አንዳንዶች ደግሞ በጳውሎስ በራሱ ነው የተሰበክ ነው የሚል ይመስላል። እዚህ ላይ ብዙ መቆየት አላስብም፣ ግን አሁን አንድ እንደ ጳውሎስ በማርከሻነት ያቀረባቸውን ነገሮች ለማንሳት ነው። ጳውሎስ ሁለት ነገር ያነሳል።
ይሄን ጉዳይ በተመለከተ ራሱን የቻለ ሰፊ ነገር ስለሆነ አልግባበት ወደ ሐሳቤ ለመግባት ልቸኩል ብዬ ነው። ጳውሎስ አንጥያቄ ጠየቀቸዋል። እንዴ እሱን የሚሉትን ሰዎች ጳውሎስ ስለናንተ ተሰቀለን ብሎ ይጠይቃል። ይሄ በጣም መሰረታዊ ጥያቄ ነው። በክርስትና ህይወታችን ያገለገሉን ብዙ ሰዎች አሉ። እኔ መማውቃቸው ሰዎች አሉ። በህይወቴ ተጽኖ ያደረጉብኝ ሰዎች አሉ። ስለነሱ የእግዚአብሔር ስም የተባረከ ይሁን። የእግዚአብሔር ቃል አገልግሎትን እንደወድ ያደረጉኝ ሰዎች አሉ። እና እኔ መስበክ ሲጀምር 15 ዓመቴ ነበር። መጀመሪያ ቀን የሰበኩትን ስብከት በእውነቱ አላውቀውም። ጎትተው አቆሙኝ እንጂ ምን እንደሰበኩም ራሱ በእውነት አላውቅም። ብቻ አቆሙኝ። እንደው ምን እንዳልኩ ራሱ በቃ እግዚአብሔር ይወቀው። ግን ቃሉን መስበክ ቃሉን ማስተማር እንድወድ ያደረጉኝ ሰዎች አሉ። አንዳንዶቹ ወደ ጌታ ሄደዋል። ስለነሱ እግዚአብሔር የተመሰገነ ይሁን። በእናንተም ህይወት እንደዚህ ተጽዕኖ ያደረጉ ሰዎች አሉ። ግን እነዚህ ሰዎች በፍጹም ከክርስቶስ ጋር የሚስተያዩ ጨርሶ አይደሉም። ምክንያቱም ጥያቄው ማን ተሰቀለልኝ ነው እንጂ ማን ሰበከኝ አይደለም። ቀዳሚው ጥያቄ እነሱ ሰባኪዎቹ አገልጋዮቹ ድርሻ አላቸው፣ ሽልማትም ከጌታ አላቸው፣ በአገልግሎት ግንኙነትም ሊሰጣቸው የሚገባ ቦታ አለ። ዋኖቻችን ልናከብር እንደዚህ አይነት ነገሮች አሉ፣ ግን ቦታ አላቸው። ያ ሁሉ ሆኖ ቦታ አላቸው። ዋናው ግን የተሰቀለልን ነው። ስለዚህ ጳውሎስ የሚያነሳው ጥያቄ ጳውሎስ ስለእናንተ ተሰቀለ ወይ ነው። ምን ማለታችሁ ነው? አበዳችሁ? እንደ አይነት ነገር ነው። ተሰቀለ ወይ ምንድን ነው ጉዱ? ጳውሎስ ስለእናንተ ተሰቀለ ወይ? ጳውሎስ እኮ ስለ አንድ ስለተሰቀለ ሰው መተዋወራላችሁ እንጂ ምን አደረገ ሰውየው? የተሰቀለው እያለ ስለተሰቀለው ካወራው ሰው ኋላ መሰለፋችሁ በጣም የሚገርም ነገር ነው። ጤና አይደለም። ምክንያቱም የእኛ ችግር የእኔ ችግር ከመስቀል ወዲህ የሚፈታ አይደለም። የእኔ ችግር በአርባ ቀን ጾም ጸሎት የሚፈታ አይደለም። የእኔ ችግር በሆነ መንፈሳዊ ልምምድ የሚፈታ አይደለም። የእኔ ችግር ከሞት መለስ የሚፈታ አይደለም። የእኔ ችግር በሞት ብቻ የሚፈታ ነው። ያንን ደግሞ ያደረገልኝ ኢየሱስ ብቻ ነው። ስለዚህ ምን ማለት ነው? ዋናው ነገር የእናንተም ችግር እንደዛው ነው እንጂ ጌታ ኢየሱስ ክርስቶስ ከሞት መልስ የሚፈታ ችግር ቢኖረን ኖሮ ሳይሞት ይሄድ ነበረ። መምጣትም ኢቭን ላያስፈልገው ይችል ነበረ። የምናውቃቸውን ታሪኮች ሁሉ ለማድረግ ቢሆን የመጣው በብሉይም ለምጻም የሚያነጹ ነበሩ። እንደዚያ ነበሩ። ስለዚህ አብዩ ጉዳይ የመጣበት ጉዳይ እሱ ሊሰቀል ነው። ምክንያቱም የእኛ ችግር ከመስቀል ወዲህ ሊፈታ የሚችል ስላልሆነ። ስለዚህ ትልቁ ጥያቄው ማን ተሰቀለልኝ ነው። ስለዚህ እሱን ጠይቁ ነው የሚለው። ሁለተኛው ጳውሎስ የሚያነሳው እንዴ በስሜ እኮ አልተጠመቃችሁም ነው። ጳውሎስ የሚለው ማን አጠመቀኝ ሳይሆን በማን ስም ምን ሆንኩ ነው፣ ተጠመቅኩ ነው ዋናው ነገር። እና ጳውሎስ እኮ ቢያጠምቃችሁ በማን ስም ነው? በኢየሱስ ስም ነው ያጠመቃችሁ። ስለዚህ ማን አጠመቀኝ ሳይሆን በማን ስም ተጠመቅኩ ነው። ምን ኢንተርናሽናል የሚባሉ አገልጋዮች አሉ አይደለም? ኢንተርናሽናል ለነገሩ አይገባኝም። እሱ ነገር ኢንተርናሽናል ማለት እኛ ሰፈር ቅያስ ውስጥ ያለች ቸርችም ኢንተርናሽናል የሚል ስም አላትና በምንድን ነው ኢንተርናሽናል የሆነችው የሚል ጥያቄ አለኝ። እንዴት አድርጋ ነው ማለት ይቻላል ወይ? ማለት የሆነች እንትን ውስጥ ቁጭ ብሎ ኢንተርናሽናል መሆን ይቻላል ወይ? ብቻ ኢንተርናሽናል የሚባሉ አገልጋዮች ግን እሱም አይደለም በዛም መገልገል አይደለም። ማንም ያገልግለን ታችም ያለ ኢንተርናሽናሉ የሚያገልግለን፣ ግን የተቀበልነው ነገር በጌታ ስም የተቀበልነው ከሆነ መኮልኮል ያለብን ከስሙ ጀርባ ነው፣ ከስሙ ኋላ ነው። ጳውሎስ እኔ በስሜ አላጠመቅኳችሁም። የተጠመቃችሁት ማን ስም ነው? በኢየሱስ ክርስቶስ ስም ነው። አንዳንዴ በጌታ ስም ተጸልዮልን ፈውስ ብንቀበል፣ ጌታ ይፈውሳል፣ ዛሬም አምናለሁ፣ ፈውስ ብንቀበል ሚደንቀን ያን ስም የጠራው ሰውዬ አይደለም። ያዳንን ያ ድንቅ ስም ነው ሊደንቀን የሚገባው፣ የተጠራው ስም ያ ስም። እኛ ግን ከስሙ ይልቅ ወደ ጠሪው ነው እንትን የምንለው እና የኢየሱስ ስም አዳነኝ ከማለት ይልቅ ወንድም እከሌ ጸልዮልኝ ምን ሆንኩኝ ዳንኩኝ። እና ነፍሳችን ከስሙ ኋላ እንድትሰለፍ፣ ከሞተልን ኋላ እንድትሰለፍ እግዚአብሔር ይርዳል። ምክንያቱም የእኛ መድኃኒት የፈለቀው ከመስቀሉ ነው። መድኃኒትም የሚፈልቀው ከኢየሱስ ክርስቶስ ከስሙ ነው።
ማለት እኔ የሚገባቸውን ቦታ አትስጧቸው አይደለም ለአገልጋዮች የሚል አይደለም እንትኔ ግን የተሰቀለውን ክርስቶስን እስከሚጋርድ ድረስ ማንንም በህይወቴ ላይ መንገስ የለበትም በእውነት ነው እንደ ጳውሎስ ራሱን ማሰናበት አለበት እኔ እኮ አልተሰቀልኩም ላንተ ብሎ ማሰናበት አለበት ራሱ ለተሰቀለው መልቀቅ አለበት እና ስሙን በስሙም አንዳች ከተቀበልኩ ስሙን ተርተውን ከተቀበልኩ እንዴ በኔ እኮ አይደለም በስሙ ነው ብሎ መልቀቅ አለበት ቦታው ካለቀ ግን ጤና አይደለም አገልጋዩ ጤነኛ አገልጋይ አይደለም እና እኛ ግን አይናችንን ወደ ተሰቀለው እና ወደ ተጠራው ስም እንመለስ ይሄን ካለ በኋላ ነው ጳውሎስ ስለ መስቀሉ ቃል ማውራት የሚጀምረው የመስቀሉ ቃል የሚለው ያው የምታውቁት ነው የመስቀሉ መልእክት ማለት ነው መልእክቱ ግልጽ ነው ቃል ስጋ ሆኖ አምላክ በስጋ መጥቶ ለሰዎች ሁሉ ድነት በመስቀል ላይ ሞተ የሚል ነው እግዚአብሔር ይመስገን ቃል ስጋ ሆኖ አምላክ ስጋ ሆኖ አምላክ ሰው ሆኖ ለሰዎች ሁሉ ድነት በመስቀል ላይ ሞተ የሚል ነው የመስቀሉ ቃል መቼ ከዚህ የከበረ መልእክትና አስገራሚ የላቀ አስገራሚ መልእክት መስማት አይቻለም እግዚአብሔር ይመስገን እኔ አንድ ነገር እላለሁ ከዚህ በኋላ ኮኛ ከሰማነው በላይ አንሰማም ወንጌል ሰምተን ከሆነ ከሰማነው በላይ ማንንም ሊነግረን አይችልም ከሰማነው በላይ ስለዚህ የሰማነው ስለሚበልጥ ከዚህ በኋላ የመጣውን መልእክት በሰማነው ፈትሸን ነው እንጂ ብዙም እንትና ያደርገንም ከሰማነው በላይ አንሰማም ከዚህ በኋላ ይሄ ማለት እድገት ጨርሰናል ማለት አይደለም ምንማረው በመንፈሳዊ ነገር እየጠለቅን አንሄድም ማለት አይደለም በኮንቴንት ደረጃ ግን ከሰማነው በላይ ሊነግረን የሚችል ማንም አይመጣም መጨረሻውን መልእክት ሰምተናል እሱም አምላክ ስጋ ሆኖ በመስቀል ላይ ስለናንተ ምን አርጓል ሞቷል የሚል ማለት ነው አንድ ወሬ አንዴ ሰምቻለሁ ቄስ ወሬ ሳማም ያለማን ነው እና ወሬ ነገር ሰምቻለሁ እና ወንድማችን ደረጀ ከበደ ወሬ ነው የሰማሁት ስለዚህ እንደ ሪፈረንስ እንዳይቆጠር ማለት ነው ወሬ ስለሆነ ወንተነ ደረጀ ከበደ አንድ ጸሎት ፕሮግራም ላይ እንደዚህ ሆና ልጥሩ መልእክት ትንቢት መጣና ልጅ ደረጀ እቆርጣለሁ ይላል እግዚአብሔር ሚል መልእክት መጣ ከዛ ደረጀ ተነሳና ሂድና ግንድ ቁረጥ ነው ምክንያቱም የመጨረሻው መልእክት ስለሰማ ከመልእክተኛው ይሄ መልእክት ከሌላ እንደመጣ ግልጽ ነው እና አንዳንዶቻችን የ40 ቀን ጾም ጸሎት እንይዝ ነበር እግዚአብሔር ምን ብሎኛል ብለን እቆርጣለሁ ብሎኛል የመጨረሻ መልእክት ያልሰማ ሰው ሁሉ እንደባከነ ነው የሚኖረውና እኛ ከመጨረሻው መልእክተኛ የእግዚአብሔር ልጅ አይደለም የመጨረሻው መልእክተኛ ከመጨረሻው መልእክተኛ በልጁ ተናገረ ነው የሚለው መጽሐፍ አይደለም ለአባቶቻችን በነቢያት ሲናገር ቆይቶ ለኛ ግን በመጨረሻው በልጁ ምን አረገን ተናገረን እግዚአብሔር ይመስገን አንድ ሰው በልጁ ከሰማ ሰምቷል ከዛ በላይ ማንንም ሊነግረው አይችልም እና የመጨረሻውን መልእክት ሰምተናል እግዚአብሔር ይመስገን ከመጨረሻው መልእክተኛ ለዚህ ነው ገብርኤል እንኳን ቢመጣ ሶሪ ሌላ ነገር ካወራ አያድርግበትና እነሱም ይወድቃሉ አይደለም እንደዛ ነገር ሰምቻለሁ መላእክትም ይወድቃሉ የሚባል ነገር እናንተ ጋላውቀም እንግዲህ እንዳያድርግበትና እሱ እንኳን መጥቶ እኔ ገብርኤል ነኝ እና ምናም ብሎ ከወንጌል የተለየ ነገር ቢሰብከን ምን ማለት እንችላለን በጣም አከብርሃለሁ ገብርኤል በጣም ትኩስ መረጃ ሊኖር እንደሚችል ላስባለሁ በሰማይ ግን ሶሪ ካንተ ከበለጠው ምን አድርጌያለሁ ሰምቻለሁ ከልጁ ምን አድርጌያለሁ ሰምቻለሁ የመጨረሻው መልእክት ከመጨረሻው መልእክተኛ ምን አድርጌያለሁ ሰምቻለሁ ስለዚህ እንትን ብትል አንተም በቃ ሶሪ ሌላውም ደግሞ ይሄ እንደዛ ከመጣ አንተም ሄደ ግንድ ቁረጥ ማለት ይቻላል በኢየሱስ ሄዳንን የሚቆርጥ ማንንም የለም እና ሊቆርጥ የሚነሳ ሄዶ ደረጀ እንዳለው ምን ይቁረጥ ግንድ ይቁረጥ ስለዚህ ከመጨረሻው መልእክተኛ መጨረሻውን ሰምተናል መንገዳችን ወለል ብሎ ታይቶናል ፍጻሜያችን ታይቶናል እግዚአብሔር ይመስገን ምንም የሚያባነን የሚያቃዥ ነገር የለም በኢየሱስ ላለን ለዘላለም በሩ ተከፍቷል በቃ በዚህ እምነት ለሚኖር ምንም እና በንሰማ ጥሩ ነው መልእክት ከመጣ ባልመጣም ሊጨንቀን አይገባም ምን ነው ህልምራቀኝ ያሉ መጨነቅ አያስፈልግም እግዚአብሔር ይመስገን ወንጌል ሰምተናል ካየንም ማየን ካላየንም አላየንም ህይወታችን ተቃይቷል በጌታ ብቻ እንጨርሰው እግዚአብሔር ይመስገን እንጂ ምንም የኛ ነገር
ወለል ብሏል በጌታ ይመስገን ምንም ጣጣ የለው ከዚህ የበለጠ መልእክት ምን አለ ቃል ስጋ ሆኖ አምላክ ሰው ሆኖ መስቀል ላይ ምን ሆነ ሞተ እሱ ነው የመስቀሉ መልእክት እና የመስቀሉ ቃል ለሚጠፉት ሞኝነት ለኛ ለምን ግን ጥበብ ነው አይደለም ያለው የእግዚአብሔር ኃይል ነው የእግዚአብሔር ኃይል ነው አንድ ሰው እንደዚህ ብሏል ዓለም በቂ አስተማሪዎች አሏት የሚያስፈልጋት ግን አዳኝ ነው እና እኛ አስተማሪ አይደለም የቸገረን ምንድነው አዳኝ ነው እሱ ማን ነው ኢየሱስ ነው እግዚአብሔር ይመስገን ሚታደግ አንድ ጻፊም እንዲህ ብሏል ሐዋርያው ስለ ወንጌል ሲናገር ምን ማድረግ እንደሚገባን የሚናገር ጥሩ ምክር እየለገሰን አይደለም ወይም ስለ እግዚአብሔር ኃይል መረጃ እየሰጠን አይደለም ነገር ግን ወንጌል ራሱ የመስቀሉ ቃል ራሱ የእግዚአብሔር ኃይል ነው እግዚአብሔር ይመስገን ስለዚህ ነው የመስቀሉ ቃል የስብከታችን ማጠንጠኛ ሰዎች ጥርት አድርገው ሊሰሙት የሚገባ ምክንያቱም እኛ በጣም የኃይል ጥረት እንዳለ ስለምናስብ የኃይል ፍለጋችን በጣም ብዙ ነው በእግዚአብሔር ቤት ራሱ ኃይል ይፈልጋል በጣም አይደለም እዛ ቤት ጠበል ፈለቀ እንደሚባለው ሁሉ እኛ ጋር ደግሞ ኃይል እንትናለ ሚል በጣም እንትን ነገር አለ ኃይል ዘጋ መገለጥ ጀመረ ሲባል ማለት ምክንያቱም የኃይል ጥያቄ ያለ ማለት ነው ኃይል ምን ፈልግበት ነገሮች አሉን ማለት ነው የእግዚአብሔር ኃይል ለሁሉ መድኃኒት ይሆናል እና ጥሩ ነው የእግዚአብሔር ኃይል መጻፉም እንደዛ ነው የሚለው ግን የመስቀሉ ቃል የእግዚአብሔር ምንድነው ኃይል ነው እና ኃይል መፈለግ ብቻ ሳይሆን ኃይሉን የት እንደምንፈልግ ማወቅ አለብን የመስቀሉ ቃል ለሚጠፉት ሞኝነት ለኛ ለምንደን ግን የእግዚአብሔር ምንድነው ኃይል ነው ኃይል ነው ዝም ብሎ ያይምሮ ትምርት ብቻ አይደለም የመስቀሉ ቃል ምንድነው የእግዚአብሔር ምንድነው የሚያድን የሚታደግ የሚረዳ የእግዚአብሔር ምንድነው ኃይል ነው ኃይል ነው ወንጌል በቃ ለሰው የእውቀት ረሃብ ምላሽ የሚሰጥ በብላት የተፈጠረ አእምሮን ደስ የሚያሰኝ ባዶ የቃላት ግትልትል አይደለም ወንጌል እግዚአብሔር ኃይል ነው የመስቀሉ ቃል የእግዚአብሔር የማዳን ኃይል ነው ኃይል ነው እና እንደዚህ አለ ጳውሎስ የጥበበኞችን ጥበብ አጠፋለሁ ብሏል ያስተዋዮቹን ማስተዋል እጥላለሁ ጻፊ ሴት አለ ጥበበኛ ሴት አለ የዚህ ዓለም መርማሪ ሴት አለ ጻፊ ሴት አለ ኢናይቪን ብታነቡ ጻፊ ሴት አለ የሚለው ጻፊ የሚለውን ስኮላር ነው የሚለው እነዚህ እንግዲህ ያይሁድ መምህራን ማለት ነው እዛ ጋር የሚያሳየው የዚህ ዓለም መርማሪ ሴት አለ የሚለውን ፊሎሶፈርስ ነው የሚለው እና ፈላስፎች የግሪክ ፈላስፎችን የሚመለከት ነው ጻፊ ሴት አለ የዚህ ዓለም መርማሪስ የት አለ እግዚአብሔር የዚህን ዓለም ጥበብ ምን አድርጎታል ሞኝነት አድርጎታል ጸብ የተፈጠረው ምን ላይ ነው ዓለምና በእግዚአብሔር መካከል እግዚአብሔር ሰው ሊያድን በወደደበት መንገድ ላይ ነው የተፈጠረው ጳውሎስ እንደሚናገረው እሷ በጥበባው እግዚአብሔርን ለማወቅ አልቻለችም እግዚአብሔር የዓለምን ጥበብ ሞኝነት ሊያደርግ ስለፈለገ እንግዲህ እግዚአብሔር በልዑላዊ ስልጣኑ ሰዎች የሚድኑበትን መንገድ ወሰነ ከመቀበል ሌላ ምንም የለንም ይሄ የኛን የአይምሮ ስምምነት የሚጠይቅ አይደለም መቀበል ነው ወይ መዳን ነው ወይ መጥፋት ነው ያለው አማራጭ መቀበል ነው ይሄ የእምነት ጉዳይ ነው ሰው የሚድነው እግዚአብሔር እንዲድን በሰጠው መንገድ ብቻ ነው ሌላ መንገድ እሱ ማበጀት አይችልም በቃ በዚያው መንገድ ብቻ ነው ሰው የሚድነው ይሄ የእምነት ጉዳይ ነው ይሄን ካለ በኋላ ምን አለ መቼም አይሁድ ምልክትን ይለምናሉ የግሪክ ሰዎችም ጥበብን ይሻሉ እኛ ግን የተሰቀለውን ክርስቶስን እናረጋለን እንሰብካለን እግዚአብሔር ይመስገን ይህም ለአይሁድ ማሰናከያ ለአህዛብም ሞኝነት ነው እኛ የተሰቀለውን ክርስቶስን እንሰብካለን መቼም የሚለው ቃል መቼም አይሁድ ምልክት ይለምናሉ የሚለው ቃል መቼም አይሁድ ምልክት የመለመን ልማድ አላቸው ማለት ነው መቼም አይሁድ ምን ይለምናሉ ይሄ ባህሪያቸው ነው ልምዳቸው ነው አይሁዶች ወንጌላትን ስናነብ አይሁዶች እንደዚህ አድርገዋል ፈሪሳውያን ሰዱቃውያን ሁሉ እንደዚህ አድርገዋል ምልክት ይጠይቁት ነበር አልፎ አልፎ በኋላ እንደው ምን አሉ እስቲ ከሰማይ ምልክት አሳየናል ይሄ በመድር ጨርሰናል አይተናል ይሄ በሽታኛ የምትፈውሰውን ለምጻም የምታነሳውን ሙት የምታነሳውን ሁሉ አይተናል አሁን ምን ፈልገው ከየት ነው ከሰማይ ያሳየ መና ሙሴን ከሰማይ እንዳወረደ እንደዚህ አይነት ነገር ከሰማይ
አሳየን በቃ ጌታ ይሄ አመንዝራ ትውልድ አለው ያን ትውልድ ምልክት ናፋቂ ትውልድ ምልክት አይሰጠውም አለ የግሪክ ሰዎች ደግሞ ጥበብሻሉ ያው ታውቃላችሁ አውሮፓውያን ፍልስፍና በአውሮፓ አህጉር በግሪክ እንደተወለደ ነው የሚያምኑት ያው ፍልስፍና ሌላ ነገር አይደለም ትላልቅ ጥያቄ መጠየቅና በአንድ በኩል ማለት ትላልቅ ጥያቄ መጠየቅና ለነዚያ ትላልቅ ጥያቄዎች ለአይምሮ ስሜት የሚሰጥ ምላሽ መስጠት ማለት ነው ፍልስፍና መቼም የኃይል ጥያቄ ትላንትናም ነበር ዛሬም ያለ ነው ኃይል መፈለግም ጥሩ ነው ግን የት ጥበብ መፈለግ ጥሩ ነው ግን የት በተለይ መጽሐፍ ቅዱስ በሚያወራበት በድነት አጣጫ ማለት ነው ክርስትና ጳውሎስ እንደዚህ ያለ እኛ የተሰቀለውን ክርስቶስን እንሰብካለን ክርስትና በተሰቀለው ክርስቶስ ላይ ካልተመሰረተ በመስቀሉ የተገለጠውን የእግዚአብሔር ኃይል መለማመድና መታመን ካልተቻለ ያ ክርስትና ወይ መጀመሪያውን ያልተጀመረ ክርስትና ነው ወይም የጨነገፈ ክርስትና ነው የመቀንጨር አደጋ የገጠመው ይሆናል በብዙ ጥያቄ ተጠልፎ የሚወድቅ የሚሰጥ ይሆናል ክርስትና በመስቀሉ ቃል ላይ ካልተመሰረተ ጳውሎስ አይሁድንም ግሪኮችንም አንስቶ እኛ ግን አለ የተሰቀለው ክርስቶስም እናረጋለን እንሰብካለን ሰውየው ባይምሮ ደካማ ስለሆነ አይደለም በጣም አንባቢ ምሁር የሆነ ሰው ነው ሰውየው ባይሁድ ባህልም ያደገ ሰው ነው ግን ኃይል የሆነለት በመስቀሉ ነው የዳነው በመስቀሉ ነው ለዚህ ነው እኛ ግን የተሰቀለውን ክርስቶስም እናረጋለን እንሰብካለን እና ከዚህ የሚከተሉት ነው በጣም እንደው ማረፊያ የስብከቴ ማጠንጠኛ ርጌ ይዤ መጣሁት ለምን የተሰቀለውን ክርስቶስን መስበክ የስብከት አገልግሎቱ መካከለኛ ሆነ ጳውሎስ ለምን እንደው የመስቀሉን ቃል መስበክን የስብከቱ መካከለኛ ያደረገው እንዴትስ ነው የመስቀሉ ቃል ማሰናከያና ሞኝነት የሆነው እንደዛ እኮ ነው የሚለው እኛ የተሰቀለውን ክርስቶስን እንሰብካለን ይሄም ለአይሁድ ማሰናከያ ለአሕዛብ ምንድነው ሞኝነት ነው ለምን ሆነ አንዱ የተሰቀለው እርሱ ሰው የሆነ አምላክ ስለሆነ ነው ይሄ ነው ትምርት የሚያሰናክለው ይሄ ነው መስቀል ላይ ሰው ሆኖ የሞተው አምላክ ነው ብለን ስለምናምን ነው መጽሐፍ ቅዱስ ይሄን ስለሚያስተምር ነው የመስቀሉ ቃል ማሰናከያና ሞኝነት የሆነው አምላክ ሰው ሆኖ መስቀል ላይ ሞተ የሚል ትምህርት አዲስ ኪዳን ስለሚያስተምር ነው እኛም ስለምንከተለው ነው አምላክ ሰው ሆኖ መስቀል ላይ ሞተ ይሄ በጣም ለአይሁድ አምላክ ሞተ የሚል ነገር ለአይሁድ በጣም በፍጹም የሚሆን ነገር ለግሪኮች መጻቂያ ነው ይሄ ነገር በፍጹም አምላክ ሞተ የሚል ነገር ማሰብም አይችሉም ራሱ አምላክ እንደውም በሰው ጉዳይም ይገባል ብሎ ማሰብም አይችሉም አንዳንዴ እንደ ፕሌቶ አይነት አስተማሪዎች እንደ ዘሩ በቃሱ በቃ ምንም ብቻው ነው እንትን የሚል እና አምላክ ሞተ የሚል ትምህርት ይሄ ነው ለአይሁድ ማሰናከያ ለአሕዛብ ምን ሞኝነት በፍጹም ተቀባይነት የሌለው ጉዳይ የሆነው ይሄ ነው አንድ ነገር ላንሳ የወንጌል ቃል የመስቀሉ ስብከት አንድ ባህሪ ያለው የማሰናከል ጠባይ ያለው ይሄ የማሰናከል ባህሪው መጠበቅ አለበት መስቀሉ ሲሰበክ የወንጌል ስብከት ሲሰበክ እኛ ሰዎች ሁሉ ይደናሉ ብለን ኤክስፔክት ምናረከው ነው በጣም ተጭበርብረናል በፍጹም አይደለም ሰዎች ሁሉ አይደሉም ተናገሩበታል ጠቢባን ያላገጡበታል ዛሬም ይሄ ነው ግን ሰዎች ለሰዎች ሁሉ እንዲመች መሰናከል እንዲቀር ወንጌላችን ላይ መስራት ስናስብ ምንድነው በሰው አእምሮ ልክ በሰው ባህል ልክ በሰው ልምምድ ልክ ወንጌልን የመስፋት እንደገና ቀዶ የመስፋት አደራ እንደተሰጠን አይነት ይመስለናል ግን እግዚአብሔር ራሱ የድነትን መንገድ ሲወስን የሚሰናከሉበት እንዳሉ ምን ያደርጋል ያውቃል ከመጀመሪያ ያውቃል በእውነት አንድ ቃል እዚህ ጋር ባነብ ጥሩ ይመስለኛል ይሄን ነገር ግልጽ ለማድረግ ሮሜ ምዕራፍ 9 ላይ እንደሚል ቃል አለ ሮሜ 9:33 ላይ እንደዚህ ይላል እነሆ በጽዮን የእንቅፋት ድንጋይ የማሰናከያ አለት አኖራለሁ እግዚአብሔር እንዴት አርጎ ነው ማሰናከያ አለት የሚያኖረው እግዚአብሔር አሰናካይ ነው ወይ ራሱ እግዚአብሔር ነው የሚለው እኮ እንደዚህ
እነሆ በጽዮን የእንቅፋት ድንጋይ የእንቅፋት ድንጋይ የማሰናከያ አለት ምን አደርጋለሁ? አኖራለሁ። በርሱ የሚያምን ምን ያደርግም? አያፍርም። በሱ የማይሰናከሉ የሚያምኑ ብቻ ናቸው። በስብከት ሞኝነት የሚያምኑት አይሰናከሉም። የማያምኑ ሁሉ ግን ምን ይሆኑበታል? ይሰናከሉበታል። ስለዚህ እግዚአብሔር የዓለምን ጥበብ ለማጥፋት ክርስቶስን መስቀል ላይ ሲሰቅለው እሱ የማሰናከያ አለት ለጠቢባን ለሃይማኖት በሃይማኖት ለምምድ እንትን ጥግ ነካል ለሚሉ ሰዎች የማሰናከያ አለት እንዲሆን ነው። ስለዚህ ወንጌላችን ሁለቱንም መስራት አለበት። ስንሰብከው የሚያምኑትን ምን ማድረግ አለበት? ማዳን አለበት። እነዛን ደግሞ ማሰናከል አለበት። የሚያሰናክል የመሆን ባህሪው ከቀየር ወንጌል ስብከታችን ራሱ ባህሪው ተቀይሯል ማለት ነው። ለሰው አእምሮ የሚመች ብዙ ሰዎች ወደ ተለያየ ትምህርት የገቡት አንዱ ይሄ ነው። አውዳዊ እናደርጋለን፣ አብዛኛውን እንደርሳለን፣ ከዘመኑ ጋር እናስታርቀዋለን ብለው ወንጌልን ሲሰፉ ሲቀዱ ሲሰፉ ሲቀዱ በኋላ እግዚአብሔር የማያውቀው ክርስቶስ የማያውቀው የማያሰናክል ወይ የማያድን ምንም የማይሰራ ሽባ ወንጌል አደረጉት። ወንጌል ወይ ያድናል ወይ ምን ያደርጋል? ያሰናክላል። ይሄ የማሰናከል ጠባዩ መኖር አለበት። በቃ የማሰናከል ለአይሁድ አይሁድ አይሁድነቱን ጥሎ ሊያምን ካልወደደ በስተቀር በዚያ እንትኑ እሄዳለሁ ካለ ምን መሆን አለበት? አይሁድ መሰናከል አለበት። ጥበበኛው ጥበቡን ሊጥል ካልፈቀደ በስተቀር እሱም ምን መሆን አለበት? መሰናከል አለበት። እና ይሄ የወንጌል ስብከታችን ጤነኛ ባህሪው መለኪያው አንዱ የሚያምኑ ብቻ ሲኖሩ አይደለም፣ የሚሰናከሉ መኖር አለባቸው። አለበለዚያ እንዴት ነው ወንጌላችን ለሁሉ የሚመች? እንዴት አረግ ነው? እንዴት አስማማ ነው? የሆነ ነገር ካልሸረፍንለት በስተቀር ካልቀነስንለት በስተቀር ወንጌል በጠባዩ ለሁሉ የሚመች አይደለም። ጳውሎስ እንዳለው እኛ ግን የተሰቀለውን ክርስቶስም እናደርጋለን። ያኔ ለአይሁድ ምንድን ነው? ማሰናከያ። ለአሕዛብ ምንድን ነው? ሞኝነት ነው ነው የሚለው። ይሄ አንድ ነገር ነው። ሌላው ለምን ወንጌል የመስቀሉ ቃል ሴንተር ሆነ ለሚለው በክርስቶስ የማዳን ስራ ውስጥ በጊዜ ውስጥ የተከናወነ ሆኖ በስድስት ጆሮ ስሙኝ፣ በክርስቶስ ሊያድነን ነው የመጣው። በዚያ የማዳን ስራ ውስጥ መስቀሉ በጊዜ ውስጥ የተከናወነ ነው። ፋይዳው ግን ከጊዜ ውጭ ነው። ዘለዓለማዊ ፋይዳ አለው። ወደኋላም ወደፊትም ይሰራል። ጊዜ አይገድበው። በጊዜ ውስጥ ነው የተከናወነው ሞቱ። ኢፌክቱ ግን ኢተርናል ነው። ወደኋላም ወደፊትም ይሰራል የክርስቶስ ሞት። እግዚአብሔር ይመስገን። ክርስቶስ ከመሞቱ በፊት የነበሩ ሰዎች የሰሩትን ኃጢአት ሁሉ ይከድናል። ወደኋላ ሄዶ ዛሬም ይሰራል፣ ለዘላለም ይሰራል። ምንድነው? በጊዜ ውስጥ የተከናወነ ቢሆንም ውጤቱ ግን ከጊዜ ውጭ ያልፋል። በጊዜ ውስጥ የተከናወነ ቢሆንም ለዘላለም ይሰራል፣ ለዘላለም ይሰራል። ለዚህ ነው የተሰቀለውን ክርስቶስን ምን እናደርጋለን? እንሰብካለን የሚለው። የጌታ መስቀል የጨለማን መንግስት ስልጣን ገፏል። ኃጢአትን ከስልጣኑ አባሯል። እግዚአብሔር ይመስገን። ከኃጢአት ፈጽሞ ያነጻል። አነሳዋል ደግሞ ይህን ሐሳብ የኃጢአተኛውን አቋም በጻድቁ በእግዚአብሔር ፊት ከኃጢአተኝነት ወደ ጻድቅነት የመቀየር አቅም አለው። የማን? የክርስቶስ ሞት። የክርስቶስ የሞቱ ዋጋ ለዘላለም አይቀንስም። ታውቃላችሁ፣ ሰማይ ቤት ገብተን አንድ ቀን የክርስቶስ የደም ዋጋ ወረደ ቢባል እንደምንባረር ተመልሰን? ዋጋው አንድ ቀን ቢቀንስ የክርስቶስ ሞት ዋጋው ቢቀንስ የለበስነው የጽድቅ ሸማ ሁሉ ይገፈፋል፣ ልጅነታችን ይወሰዳል፣ ከገባንበት ሰማይ ተወርውረን እንጣላለን። ለዘላለም የምንኖረው ከእግዚአብሔር ጋር የክርስቶስ ሞት የዘላለም ፋይዳ ስላለው ነው። አይጋሽብም። ዋጋው ምንድን ነው? ጊዜ ዘለል ነው፣ ዘላለም ነው። የክርስቶስ ሞት ዋጋው የዘላለም ነው። ወደኋላም ወደፊትም ዛሬም ይሰራል። ለዚህ ነው ጳውሎስ መስቀሉ ጋር ተቸክሎ የቀረው። እኛ ግን የተሰቀለውን ክርስቶስን ምን እናደርጋለን? እንሰብካለን።
የክርስቶስ ሞት ለምን ዘላለማዊ ፋይዳ ያለው ሆነ? እየጨረስኩ ነው። ዘላለማዊ ፋይዳ ያለው ሆነ ያነሳውትን አንድ ሐሳብ ፈልቀቅ ለማድረግ ነው። በመስቀል ላይ የሞተው ሰው ብቻ ሳይሆን አምላክ በመሆኑም ነው። እግዚአብሔር ይመስገን አምላክ ሰው ሆኖ መስቀል ላይ ሞተልን። እንደ ሉተራውያን ሌሎች ወንድሞች እና እህቶች እንዳላችሁ ታውቃለሁ፣ እንደ ሉተራውያን እኛ አምላክ እንደሞተ እናምናለን። ታውቃላችሁ አምላክ በውሃ ላይ ተራመደ አይገርምም። አምላክ እንደውም የአምላክነቱ ማስረጃ ነው። ይሄ ኢየሱስ አምላክ እንደሆነ እንላለን። ለምጻም ቢያነጻ አይገርምም። አምላክ ሁሉን ይችላል። መስቀል ላይ ስናየው ነው ግራም ይገባን። አምላክ ግን መስቀል ላይ ምን ያደርጋል? አምላክ መስቀል ላይ እንዴት? ብዙዎች የተሰናከሉት እዛ ጋ ነው። ለአሕዛብ ሞኝነት ነው ይሄ፣ ለአይሁድ ማሰናከያ ነው። ለምናምን ለእኛ ግን የእግዚአብሔር ኃይል ነው። እኛ የተሰቀለውን ክርስቶስም እናደርጋለን እንሰብካለን። ምን ማለት ነው ግን አምላክ ሞተ ማለት? በመሰረቱ ታውቃላችሁ አምላክ የሟችነት ባህሪ የለው። አምላክ ሟች ባህሪ የለው። ነገር ግን አምላክ ሞተ የምንለው ምንድን ነው? አምላክ ገንዘቡ ባደረገው ሰውነቱ ሞተ ማለት ነው። እግዚአብሔር ይመስገን። ይህ በጣም ግሩም ነው። መጽሐፈ ስምምነት የሚባለው የሉተራን የሃይማኖት መግለጫ መጽሐፍ ያላችሁ ብታነቡ በጣም በጣም በውብ ቃል ተገልጿል። ምን ማለት ነው? እግዚአብሔር በመንፈሱ በብዙ ቅዱሳን አድሮ ይሰራል። ዛሬም በእኛ ውስጥ አድሯል አይደለም እንዴ? ይሄ ሰውነት ግን የማን ነው? እግዚአብሔር ለእኛ ስለሰጠን መልሶ የሚጠይቀን ነው አይደለም? ስጡኝ ሰውነታችሁን ብልታችሁን ለእግዚአብሔር ተብሎ እንጠይቃለን። ሁሉ የእሱ ሆኖ አንዳንዴ ይገርማል። መቼም ሁሉ የእሱ ሆኖ አንዳንዴ እንደ ሰጪ አክት ስናደርግ ይገርማል። እሱ ትቢታችን ትንሽ መቀዝቀዝ አለበት። እንደ ሰጪ ያደርገናል አንዳንዴ አይደለም? እንደ ሰጪ እንሆናለን። እሱ ጤና አይደለም። ግን እግዚአብሔር የሰጠንን ነው መልሶ የሚጠይቀን ይሄ ሰውነት። የክርስቶስ ሰውነት ግን አምላክ የተዋሰው ሰውነት አይደለም፣ ከሌላ የወሰደው ሰውነት አይደለም። አምላክ የራሱ ያደረገው ሰውነት ነው። ከእኛ ሰውነት በጣም ይለያል። የክርስቶስ ሰውነት አምላክ ገንዘቡ ያደረገው ሰውነት ነው። ክርስቶስ ሁለት ባህሪያት አሉት፣ አንድ ማንነት አለው። ሁለት ክርስቶስ የለንም አይደለም እንዴ? ክርስቶስ በሚያገለግልበት ዘመን የማንነት መምታታት፣ ይሄ ደብል ፐርሰናሊቲ የሚባል ችግር አልነበረበትም። ቆይ አሁን ያሰብኩት በአምላክነቴ ነው፣ እስቲ ቆይ ደግሞ አሁን በቆይ በሰውነቴ ደግሞ እስቲ ምን እንደ ይሄ ነገር እንዴት እንደሆነ እያለ አይደለም። እኔ ሲል አምላክነቱና ሰውነቱን በምን በአንድነት ማለት ነው። ስለዚህ ወደ ማንነቱ ወደ እሱነቱ ስንመጣ አምላክነትና ሰውነቱ አይነጣጠሉ። ከዚህ የተነሳ ሉተራውያን እንደዚህ ያምናሉ። በአንዱ ባህሪ አንድ ነገር ሲያደርግ ሌላኛው በሌለበት አይደለም ብለው ያምናሉ። ማለት በሰውነቱ ሲራብ አምላክነቱ በሌለበት ማለት አይደለም፣ ወይም በአምላክነቱ በውሃ ላይ ሲራመድ ሰውነቱ በሌለበት ማለት አይደለም። ምክንያቱም አንድ ክርስቶስ እንጂ ሁለት ክርስቶስ የለንም። ሁለት ተነጣጥሎ የሚታወቅ ባህሪ ቢኖረውም እሱ ግን ስንት ነው? አንድ ነው። አምላክ ገንዘቡ ባረገው ሰውነት መስቀል ላይ ሞተልን። ስለዚህ ማን ሞተልን? አምላክ ሞተልን። ስለዚህ ጳውሎስ ሐዋርያ ሥራ ምዕራፍ 20 ላይ እግዚአብሔር በገዛ ደሙ የዋጃትን አይደለም የሚለው? እግዚአብሔር ደም አለው እንዴ? ጳውሎስ ደም አለው ነው የሚለው። አምላክ መንፈስ፣ እግዚአብሔር መንፈስ ነው አይደለም? መንፈስ ሥጋና አጥንት። በእኛ ዘመን መንፈስ ነን የሚሉ ሰዎች አሉ። በእውነት መንፈስ ራሱ ምን እንደሆነ እንኳን መተርጎም በማይቻልበት ሁኔታ ማለት እኮ ነው። ኢየሱስ እንኳን መንፈስ ምን እንደሆነ አይደለም የነገረን፣ ምን እንዳልሆነ ነው የነገረን፣ ሊገባን ስለማይችል አይደለም። ምንድን ነው ያለው? መንፈስ ሥጋና አጥንት ምን እንደሌለው ነገረን እንጂ ምን እንደሆነም አልነገረን። እንዴት ይገባናል? መንፈስ ምን እንደሆነ ቢነገረንም አይገባን። እሱም ሳይገባን ነው አንዳንዶች መንፈስ ነን ያሉት። እግዚአብሔር መንፈስ ነው። እግዚአብሔር መንፈስ ነው፣ ሥጋ አጥንት የለውም። ጳውሎስ ምን ማለት ነው ደም ሲል? እግዚአብሔር ገንዘቡ ባረገው ሥጋ የራሱ በሆነው ሥጋ ሞተልን። ስለዚህ ደሙ የማን ደም ነው? የአምላክ ደም ነው። ምክንያቱም አምላክ የራሱ ባረገው ሰውነት መስቀል ላይ ሞተልን። ስለዚህ ይሄ ሞት የኃጢአት ምን ቢበዛ በቁጥር የኔ ኃጢአት ብዙ ነው። ታውቃላችሁ አይደል? አታውቁም? ልንገራችሁ፣ የኔ ኃጢአት በጣም ብዙ ነው። የእናንተ ትንሽ ነው እንዴ? እና የዓለም ሁሉ ኃጢአት ሲቆጠር የኃጢአት ብዛቱ ስንት ነው? ልክ አለው? ዳርቻ አለው? የለውም። ያን ሁሉ የማጠብ ጉልበት ሁለት። የኃጢአት አይነቱስ ጥልቀቱ? አሁን አንዳንድ ኃጢአት ሲታሰብ እኔ አንዳንዴ ካውንስል ሳደርግ አንዳንዱ እንዲህ አይነት ልምምድ ውስጥ አለው ሲለኝ በኢየሱስ ስም ይላል ውስጤ።
እና አንዳንዴ አንድ ቀን አንድ ገጥሞኝ የማያውቅ ሰው እንትን እኔ እንደዚህ ነኝ ሲለኝ በቃ መሸሽ መሸሽ አማረኝ። ያ ማለት ግን እኮ ያንን ኃጢአት እኔ ልፈጽመው አልችልም ማለት አይደለም። እግዚአብሔር በባህል በቤተሰብ በሕግ በመናመን አርጎ ጨቁኖ ይዞኝ ከዛ በቃሉ አስተምሮኝ ያዘኝ እንጂ እኔም ውስጥ ያንን ኃጢአት መስራት የሚችል ፖቴንሻል አለ ማናችንም ውስጥ። እንዲህ አንዳንዱን እኮ ጠመንጃ ነው ጸጥ ያሰኘው እንጂ ጉድ ነው። ያንዳችን ብቻ አገር ለማመስ ይበቃል። ያንን የኃጢአት ጥልቀት ሁሉ አይነቱ ጳውሎስ የቆሮንቶስን አንዳንዶቻችሁ ከወንዶች ጋር ዝሙት የምትሰሩ ነበራችሁ አላቸው። አላላቸው ነበራችሁ፣ ቀላጮች ነበራችሁ አላቸው። ወንድ አዳሪዎች ማለት ነው፣ ሴተኛ አዳሪ እንደሚባለው አይነት ነገር ነበራችሁ። እንደዚህ አይነት ነበራችሁ። ኃጢአታችን ምን አይነት ቢሆን ምን ቢበዛ የልጁ ደም ከኃጢአት ሁሉ ምን ያደርጋል? ያነጻል። እንዴት ቢባል አምላክ በገዛ ስጋው መስቀል ላይ ምን ስለሆነ ስለሞተ። የሚገርም ነው። አንድ ነገር ብዬ ልጨርስ። ለዚህ ነው እኛ ግን የተሰቀለውን ክርስቶስም እናደርጋለን። የሚገርመው አምላክ ቢፈውስ አይደለም። በጣም የሚገርመው አምላክ የት ሲገኝ ነው? ድንቁ እሱ ነው። በጣም ምን ማለት ነው የሚያሰኘው እሱ ነው። አንድ ነገር ጨምሬ ልጨርስ፣ ሰዓታችን እንትን ስላለ አንደኛ ቆሮንቶስ ምዕራፍ 2 ቁጥር 2 ላይ ጳውሎስ እንደዚህ አለ ጨምሮ። ይሄ ደግሞ በሌላ ጎኑ ነው። እኔ ወደ እናንተ ስመጣ ኢየሱስ ብቻ እሱም እንደተሰቀለ ልሰብክ ቆርጬ ነበር አለ። አንድ ሁለት ሶስት ነገር ልንገራችሁ። ሁለት ነገር ማለት ሊሆን ይችላል። አንደኛው ምዕራፍ 2 ቆሮንቶስ ምዕራፍ 11 ቁጥር 3 4 ላይ ጳውሎስ እንዳስቀመጠው አንዳንዶች ሌላ ኢየሱስ የሚሰብኩ ይመጣሉ አለ። ኢየሱስ የሚለው ስም ስለተጠራ አንድ አይነት ኢየሱስ የለንም ከሰው ሁሉ ጋር ታውቃላችሁ አይደል? አሁን እኛ ሀገር አንዳንዶቹ ኢየሱስ ከሚሉት ጋር እኔ አንድ ኢየሱስ እንዳለኝ አላስብም። አሁን ስም ባልጠቅስም ኢየሱስ የሚል ስም ብንጠራም የተለያየ ኢየሱስ ነው ያለን። ጳውሎስ ሌላ ኢየሱስ ቢሰብካል አይሁዶች የሰሩት ኢየሱስ እንዳለ ይታሰባል። ማለት አንዳንድ አይሁድ ሰባኪዎች ሼፕ ያደረጉት የግሪኮች ደግሞ ፍልስፍናውና ምናምን አጋብተው ለምሳሌ በታሪክ ውስጥ የተገለጠ አንድ ስብከት አለ። ኢየሱስ ሲወለድ ኢየሱስ ሰው ብቻ ነበረ። ሲጠመቅ ክርስቶስ የሚባል መጥቶ አረፈበት። ሊሰቀል ሲል ክርስቶስ ተለየውና ኢየሱስ ብቻ ሞተ የሚል ይሄ ሌላ ኢየሱስ ነው። የእኛ ኢየሱስ ሲጸነስም ኢየሱስ ክርስቶስ ነው፣ ሲወለድም ኢየሱስ ክርስቶስ ነው፣ ሲጠመቅም ኢየሱስ፣ ሲሰቀልም ኢየሱስ ክርስቶስ ነው፣ ሲነሳም ኢየሱስ ክርስቶስ ነው፣ የሚመጣውም ኢየሱስ ክርስቶስ ነው። ደግሞ አንድ ጊዜ አንድ መጽሐፍ አንብቤ ነበረ። ምን ይላል ያ ሰውዬ? እንደ ማዕተኛ ሰው ነው። ምን አለ? ኢየሱስ እኔ መሲህ ነኝ አላለም። ኢየሱስ ከሁላችን ከሰዎች እንደ አንዱ ነው። በቃ አንድ ሰው ነው። በዓለም ታሪክ ግን ለመጀመሪያ ጊዜ በሰዎች ውስጥ ሁሉ ያለውን ክርስቶስ የሚባለውን ዲስከቨር ያደረገ የመጀመሪያው ሰው ነው። ክርስቶስ ሁላችን ውስጥ አለ ነው የሚለው ጸሐፊው። ማለት ውስጣችን ያለ ፖቴንሻል የሚል ነገር አንድ ሰው ካበዛ ትንሽ ጠርጥሩት። ይህ ፖቴንሻል የሚል ስብከት አለ። ትንሽ መጠርጠር ጥሩ ነው። ምንድን ነው ፖቴንሻል የሚል ነገር አበዛ የሰው ማለት ጥሩ ነው። እና ውስጣችን ያለው እምቅ ኃይልን ይሄ ፖቴንሻል ክርስቶስ ብሎ ተርጉሞታል። ሁሉ ሰው ውስጥ አለ ክርስቶስ። የመጀመሪያ ጊዜ ከሰው ልጆች መካከል ውስጡ ያለውን ክርስቶስ የሚባለውን ፖቴንሻል ዲስከቨር ያደረገው ማን ነው? ኢየሱስ ነው። እሱን አውጥቶ ሲጠቀምበት ቤተ ክርስቲያን ግራ ገባትና አምላክ ነህ ብላ ሰገደችለት። እሱ አምላክ ነኝ አላለም። አይደለም፣ እሱ ብቻ ክርስቶስ ነው። አይደለም፣ እሱ ብቻ ክርስቶስ ነው። ይሄ ሌላ ኢየሱስ ነው። ጳውሎስ እዚህ ጋር የሚለው ምንድን ነው? እሷን ብዬ ልቋጭ። ኢየሱስ ብቻ ሰብካለሁ። እርሱ ምን እንደሆነ እንደተሰቀ እኔ አጽንኦት ይመስለኛል። እዚህ ጋር ያለው ነገር አጽንኦቱ ከኢየሱስ ውጪ አልሰብክም። እርሱ ምን እንደሆነ እንደተሰቀለ ስሙኝ። በስድስት ጆሮ አንዳንድ ሰዎች ኢየሱስ መሰበክ አለበት፣ ከልደቱ እስከ ምጽአቱ። ስለ ልደቱ መሰበክ አለበት፣ ስለ ተአምራቱ መሰበክ አለበት፣ ስለ ትንሣኤው መሰበክ አለበት፣ ስለ ዳግም ምጽአቱ መሰበክ አለበት። አሁን ጳውሎስ ግን አጽንኦቱ የትኛው ላይ ነው? ጳውሎስ ከኢየሱስ ውጪ እንዳልሰብክ ቆርጫለሁ። እርሱ ምን እንደሆነ ከኔ ጋር ናችሁ? ምን እንደሆነ
እንደ ተሰቀለ ምን ማለት ነው? አንድ ሰው ልደቱን ብቻ እየሰበከ ቢኖር ምንድን ነው የሚሆነው? ዝም ብሎ ልደቱን ብቻ እየሰበከ እዛ ልደቱን ከድንግል ማርያም ተወለደ መላእክት ዘመሩ ብቻ እያለ እየሰበከ እንትን ቢኖር ምንድን ነው የሚሆነው? እዛ ጋር ማአስነ መለኮት ይፈጠራል። እዛ አካባቢ አንዳንዶቹ የፈጠሩት እንደዛ ነው። እዛ አካባቢ ሰነበታል። እዛ አካባቢ አንዳንዶቹ የፈጠሩት እንደዛ ነው። እዛ አካባቢ ሰነበቱና እዛ አካባቢ ደግሞ እኛ ጎራ ደግሞ አለ ታውቃላችሁ። እኛ ጎራ ደግሞ የኢየሱስን ታሪኮች የሚሰብኩ ሰዎች አሉ። ብቅንቱ አይሰበክ አይደለም። አጽንኦቱን ነው አሁን ማነሳው ገብቷችኋል? አጽንኦቱ 12 ዓመት ለሚፈሳ ሴት ነበረች። ቀሚሱ እንዳሳ ተፈወሰች። ዛሬ ይሰበካል። በሚቀጥለው በኋላ ሄደ ይሰበካል። ከዚያ አንዳንድ ሰዎች የሚሰብኩት ይሄን ነው በቃ። ዛሬም ለሚፈሳ አሁን ይሄ ሰውዬ የሚሰብከው ኢየሱስ የትኛው ነው ሲባል ፈዋሹ ኢየሱስ ነው የሚሰብከው። ጂሰስ ዘ ሂለር የሚባለው ነው። በቃ ብዙም ፈዋሾች አሉ። አሁን እዛው ላይ ከቀረ ይሄ ወንጌል ውስጥ የጠፋ ሰው ነው። እዛ የኢየሱስ የወንጌል ታሪኮች ውስጥ የጠፋ ሰው ነው። እነዚህ ነገሮች መሰበክ የለባቸውም? አለባቸው ባይ ነኝ። ግን የሚሰበኩት ምን በሚል ነው? ልደቱ መሰበክ አለበት። ልደቱን በጣም መሰበክ አለብን በሙሉ ትርጉሙ። ግን ለምንድን ነው መሰበከው ሲባል የተሰቀለው ማን እንደሆነ ለመናገር ነው። ግልጽ ነው። እዛ ካልደረሰ የባከነ ስብከት ነው። የፈውስ ታሪኮቹ መሰበክ አለባቸው። ግን ለምንድን ነው የምንሰብከው? የተሰቀለው እሱ የእግዚአብሔር ልጅ እንደሆነ ለመናገር ነው እንጂ እዛ የፈውስ ታሪክ ውስጥ ቀብቶ አንዳንዱ አንድ ጸሐፊ በጣም ግሩም ነገር ጽፈዋል። ወንጌላት አለ ረጅም መግቢያና አጭር ዋና ሀሳብ ነው ያላቸው። ዋና ሀሳቡ ምንድን ነው? የወንጌል ክርስቶስ ተሰቀለ ተነሳ የሚል ነው። ረጅሙ መግቢያ ግን ኢንትሮዳክሽኑ መግለጫ ነው። የተወለደው እሱ አምላክ ነው ያደረው እሱን ለማለት ነው። አንዳንዱ ኢንትሮዳክሽን ላይ ቀርቷል። በቃ ኢንትሮዳክሽን ሰባኪዎች አሉ በየሄዱ ደግሞ እንዴት ነው አፕሊኬሽኑ? ደም ፈሳ ሴት ነበረች ተፈወሰች። ከዛ ቀጥሎ በሩ የእናንተም ችግር ምን ይሆናል? ማን አለው እንዴ? ማን አለው ይደርቃል? ማን አለው? የጌታ ስም ዛሬም ችግር ያደርቃል አምናለሁ። በተለየ መንገድ እግዚአብሔር ካልተናገረው በስተቀር ግን ዝም ብሎ እየተነሳ ይሄው ችግራችን ይደርቃል ስንባል እንደውም እየበዛ ሄደ። ይው አልደረቀም። እየዞሩ አደረቀን ይላሉ። አልደረቀም። ምክንያቱም ያልተነገራቸውን ስለሚናገሩ አንድ እንጂ የተናገረውን ማ ሲናገር የሆነውን አይተናል። እግዚአብሔር ያላቸውን ሲናገሩ የሚሆነውን አይተናል። አሁን ግን ይሄ ደም የሚፈሳ ሴት ቀሚሱ እንዳብሳ የፈወሰችው ያ ነው። መስቀል ላይ ምን ሆነው? ወደዚያ መدرس አለበት። እኔ ታሪኮቹ አይሰበኩ ከዚያም ተነስተን አንማር ማለት አይደለም። ግልጽ ነው። ቢሳን درسቱን እንዳታደርጉኝ። ግን እዚያው የቀሩ ሰዎች አሉ። እዚያው የቀሩ ሰዎች አሉ። አይደለም። ያ ከሆነ እኛ ግን ማንን ሰብካለን? የተሰቀለው ክርስቶስን እናረጋለን እንሰብካለን። እዛ ላይ ተሰቀለው እሱ ደም ያደረቀው ነው። እግዚአብሔር ይመስገን። እሱ በኋላ ይተረ ለምጻም ያነጻው እሱ የእግዚአብሔር ልጅ ነው። እሱ ያንን ኢየሱስን እንሰብካለን። የመስቀሉ ቃል ለሚጠፉት ሞኝነት፣ ለኛ ለምንድን ግን የእግዚአብሔር ምንድነው? እኔ አሁንም ትንሽ ክሊል ለማድረግ ማለት ነው ጨርሻለሁ መልእክቴን። ታሪኮቹ ተነስተው ተሰብከው ከዚያ ውስጥ ለኛም የሚሆን መልእክት ጌታ ሊናገረን ይችላል። ግልጽ ነው። በእያንዳንዱ እንትን እዛ እንደዚህ ሊሆን አይችልም ማለት አይደለም። ግን አንዳንድ አገልጋዮች ግን ወጥ የሆነ ያገልግሎት እንትናቸው ስታዩት አመት ሙሉ በተሰማቸው ከዛ ያልፉም። ጤና አይመስለኝም። ሐዋርያቱን ያን ሁሉ ይጻፉልን እንትን ያሉት እሱ የተሰቀለው የእግዚአብሔር ልጅ እንደሆነ ምን ሊያደርጉን ነው? ሊነግሩን ነው። ኢየሱስ እርሱ ምን እንደሆነ እንደተሰቀለ ሌላ ነገር እንዳላውቅ ቆርጬ ነበር። የመስቀሉ ቃል ለሚጠፉት ሞኝነት፣ ለኛ ለምንድንግ ምንድነው? የእግዚአብሔር ኃይል ነው። ምክንያቱም አምላክ በስጋው በመስቀል ላይ
ሞተልን። ያ በጣም ዘላለማዊ የሆነ ፋይዳ ያለው ስራ ተሰራለን። እንጸልያለን።